የ8 ዓመት ልጁን የደፈረው ተከሳሽ በ13 ዓመት ጽኑ እስራት ተቀጣ። ለዝርዝሩ ሳጅን ፈለጉ ሻሻግሬ። ተከሳሹ ድርጊቱን የፈጸመው በጉለሌ ክፍለ ከተማ ወረዳ 2 አካባቢ በመኖሪያ ቤት ውስጥ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕጻናት የወንጀል መርማሪ ዋና ሳጅን አብርሃም ደልቃ እንደተናገሩት ተከሳሽ ከሚስቱ ጋር ተለያይቶ የሚኖር ሲሆን በተደጋጋሚ ጊዜ የአልኮል መጠጥ ጠጥቶ እየመጣ በሕፃን ልጁ ላይ ያስገድዶ መድፈር ጥቃት አድርሶባታል ብለዋል። የግል ተበዳይ በደረሰባት ጉዳት ምክንያት ሕመም እንደሚሰማት ለአክስቷ በመናገሯ ጉዳዩ ወደ ፖሊስ ሊመጣ መቻሉን ዋና ሳጅን አብርሃም ገልጸዋል። ተጠርጣሪ ወላጅ አባቱ እንደፈጸመባትና እንዲሁም ዛቻ ቃል ተናግሮት እንዳትናገር ጭምር እንደተናገረባት ህጻኗ ታስረዳለች ማለት ነው። ይሄ ድርጊት ከተፈጸመ በኋላ ነው ህመም በመሰማቷ ምክንያት እነሱ ተጠራጥሮ ወደ ሐኪም ቤት ሲወስዱ ሐኪም ደግሞ ጥቃት አለበት በሚል ወደ ምኒልክ ሆስፒታል ልኮ ሕክምና ተደርጎላት የሕክምና ማስረጃ ስናዩም የቆየ ድንግና መገርሰስ በ8 ዓመት ህጻን ልጅ ላይ እንደተፈጸመበት ያሳያል ማለት ነው። እና እዛ ምኒልክ ሆስፒታልም መርማሪ ፖሊስና የህክምና ባለሙያዎች በጥምረት ስለመሰሩ ከነሳ መነሻ ተደርጎ ነው ወደኛ የተላከው ማለት ነው። ጉለሌ ፖሊስ መምሪያ ተጠርጣሪውም ወደ አሁኑ በቁጥጥር ስር በማድረግ አስረን ምርመራ አጣርተን መዝገቡ ለአቃቤ ሕግ አቅርበን ክስ ተመስርቶ ክርክር የተጀመረበት ሁኔታዎች አሉ ማለት ነው። ፖሊስ በግል ተበዳይ ላይ የደረሰውን ጥቃት በሰነድና በሰው ማስረጃ አረጋግጦ ለአቃቤ ሕግ አቅርቦ በተከሳሽ ላይ ክስ ተመስርቶ በፈጸመው ወንጀል የቅጣት ውሳኔ መሰጠቱን ዋና ሳጅን አብርሃም ተናግረዋል። እኛ አጣርተን ባቀረብነው ማስረጃ አቃቢ ክስ መስርቶ ለልደታ ፍርድ ቤት ለ21ኛ ወንጀል ችሎት ተጠርጣሪም አርቲዲ ቀርቦ ክርክር ላይ እስካሁን የቆየ ቢሆንም ልደታ የመጀመሪያ ደረጃ ፍርድ ቤት 21ኛ ወንጀል ችሎት በ13 ዓመት እስራት እንዲቀጣ ወስኗል። ነገር ግን ካለው ከወንጀሉ ደረጃ አንጻር ውሳኔው ተገቢ አይደለም ያንሳል የሚል እንደ ፖሊስ በአቃቤ ሕግ በኩል ይግባኝ እንድጠይቅ አመልክተናል ማለት ነው። መርማሪው ባስተላለፉት መልእክት በሴቶችም ሆነ በወንድ ህጻናት ላይ በተደጋጋሚ የመደፈር ጥቃት እየተፈጸመባቸው በመሆኑ ድርጊቱን ለመከላከል ግለሰቦችም ሆነ ተቋማት ትኩረት ሰጥተው ሊሰሩ ይገባል ብለዋል።